የጤና መድን የአባልነት ክፍያ መክፈል ለማይችሉ የህብረተሰብ ክፍሎች የደብረ ወርቅ ከተማ ተወላጅ ባለሀብቶች የአባልነት ክፍያ መክፈላቸውን የከተማ አስተዳደሩ ገለጸ። የከተማው ከንቲባ አቶ ታደሰ ጋሻው የከተማችን ተወላጅ ባለሀብቶች አነስተኛ ገቢ ላላቸው የህብረተሰብ ክፍሎች የጤና መድን የቤተሰብ ምስረታ እንዲያደርጉ ድጋፍ ማድረጋቸውን ተናግረዋል። በምስረታው ላይም 1040 ለሚሆኑ የህብረተሰብ ክፍሎች የጤና መድን አባል መሆናቸውንም ከንቲባው ገልጸዋል። ድጋፍ ላደረጉ ባለሀብቶችና የከተማው የንግድ ማህበረሰብ አካላት የምስጋናና የምስክር ወረቀት ተሰጥቷል። ድጋፍ የተደረገላቸው የህብረተሰብ ክፍሎችም ችግራቸው የተፈታ መሆኑን ገልጸዋል። በቀጣይም የመደጋገፍ ባህላችንን ማሳደግ እንደሚገባም ከንቲባው ተናግሯል። ሲዘገበው የናጅናናውጋ ወረዳ የመንግስት ኮሙኒኬሽን ጽፈት ቤት ነው።